ጤና ይስጥልን ተመልካዮቻችን፣ እንደምን አላችሁ? ዕለታዊ ሜዳሊያ ስፖርት ፕሮግራም በአባይ ሚዲያ ተጀምሯል። የዕለተ ሮብ ፕሮግራማችን ከስቱዲዮ ቢ ወደ እናንተ ይደርሳል። አብርሃም ጥጋቡና አሉላ ፍሬው የዚህን ዕለት መረጃዎችና ሀሳቦቻችንን ወደ እናንተ የምናደርስ ይሆናል። ከመሸጋገሪያ በኋላ እንደተለመደው በአጫጭር መረጃዎች ጀምረን ከዛ ደግሞ በትላንት ምሽቱ የአውሮፓ ቻምፒዮንስ ሊግ የዩናይትድ መውደቅን ተከትሎ የእኛን ምልከታ ወደ እናንተ እናደርሳለን። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ተመልሰናል። ክቡራትና ክቡራን ተመልካዮቻችን የዕለተ ሮብ ፕሮግራማችን ተጀምሯል። እንደምን አላብሽ? እንዴት ነህ አሉላ? ሰላም ተመልካቾች፣ እናለናለን። ከመረጃዎችን ጀምር። አዎ፣ አጫጭር መረጃዎች አሉ እኔ ጋር። በተለይ አትሌቲክስ በተመለከተ ሁለት አጠራጠር ያሉ መረጃዎች አሉ። የመጀመሪያ የሚሆነው አስረኛው ኢትዮጵያ ከሀያ ዓመት በታች የአትሌቲክስ ሻምፒዮና እየተደረገ እንዳለ ይታወቃል። በአሰላ ከተማ ነው ይሄ ውድድር እየተደረገ የሚገኘው። በዚህ ውድድር ላይ እንግዲህ ብዙ ውዝግቦች ተነስተዋል። በተለይ ከእድሜ አኳያ ብዙ የስፖርት ቤት ሰውም ተደጋግሞ እያነሳው ነው፣ እኛም እንግዲህ እያነሳ ነው ነው በእርግጥ እንግዲህ የእድሜ ተገቢነት ሲባል ብዙ ማስረጃዎች አሉ። የትምህርት ቤት የልደት አለ። ይሄ ነገር ግን እንዴት ነው አሁን ምስሉ ላይ እንደሚታየው እንኳን ከሀያ ዓመት በታች ይቅርና ከሰላሳ ዓመት በታች ይባል ራሱ በጣም እንትን የሚል ነው። እና ኢትዮጵያ አትሌቲክስ ፌዴሬሽን ከሀያ ዓመት በታች ከተባለ ራሱን የቻለ አላማ አለው። ከሀያ ዓመት በታች የምትልበት ታዳጊዎቹን ወደ ላይ ለማምጣት ተተኪን ለማፍራት በሚል ነው እንግዲህ ይሄ ውድድር እየተደረገ ያለው እና አሁን ግን እየተደረገ ያለው እውነት ከሀያ ዓመት በታች ነው ወይ የሚያስብል ብዙ ውዝግቦች የሚያስነሱ ነገሮች እያየን ነው። አትሌቲክስ ፌዴሬሽን ላይ አሁን በቅርብ ጊዜ ውጤቱ የሚገልጸው ነው እንግዲህ በቅርብ ታስታውሳለህ፣ የዛሬ ዓመት ኦሎምፒክ ላይ የነበረን ውጤት የሚያሳየው እንግዲህ ተተኪ ላይ እየሰራ እንዳልሆነ ውጤቱ የሚያሳይ ነው። ክፍተቶች አሉ፣ እነዛን ክፍተቶች አርመን ለቀጣይ እንዘጋጃለን በሚል ነው እንግዲህ እንደዚህ የሀገር ውስጥ ውድድሮች እየተዘጋጁ ተተኪን ለማፍራት እየተሰራ ያለውና እዚህ ላይ ግን ያለው ነገር በጣም የሚያሳፍር ነገር ነው ብዬ ነው ማሰብ። ምክንያቱም የታዳጊዎችን እድል መዝጋት ነው የሚሆነው። ስለዚህ ይሄን ነገር ቆም ብሎ ቢያሰሙበት። ምክንያቱም አትሌቲክስ ፌዴሬሽኑ እየተመራ ያለው በአትሌቶች ነው፣ ያውቁታል ምን ያክል ከስር ለፍተው እንደመጡ ራሳቸው የሚያውቁት ነው። እና ለታዳጊዎችን እድል መዝጋት ነው የሚሆነው። እና እዚህ ላይ ኮማንደር ደራርቱ ቱሉ፣ አትሌት ገዛኸኝ፣ እነዚህ ሰዎች እንግዲህ አትሌት ናቸው የነበሩ ናቸው፣ ምን ያክል አድካሚ እንደሆነ በደንብ የሚረዱ ናቸው። እና ይሄን ነገር ቆም ብሎ ቢያስቡበት ጥሩ ነው ብዬ አስባለሁ። የምትጨምረዋለ አሉላ እዚህ ላይ? አይ አብዛኛውን ተናግረዋል። ሌላ ዓመት በላይ ነው መሆን የነበረበት ነው ታይትሉ። ከሀያ ዓመት በታች ሳይሆን ከሀያ ዓመት በላይ የሚያደርጓቸው ውድድር ተብሎ ቢቀየር ይሻላል። ሌላኛው መረጃ የሚሆነው እንግዲህ በ18ኛው የዓለም የቤት ውስጥ የአትሌቲክስ ሻምፒዮና ውድድር በሰርቢያ ቤልግሪድ ይደረጋል። ለዚህም እንግዲህ የኢትዮጵያ አትሌቲክስ ብሔራዊ ቡድን ሽኝት በብሊው ሆቴል ሽኝት እንደተደረገለት ታስታውሳለህ። በዚህ ሽኝት ላይ ራሱ የነበሩ ትንሽ ቅር የሚያሰኙ ሚዲያውን ቅር ያሰኙ ነገሮች ነበሩ። ሽኝት ፕሮግራሙ 10 ሰዓት ተኩል ይጀምራል ተብሎ 12 ሰዓት ተኩል እንደዚሁ ተጀመረ። ግን አትሌቶችም ሙሉ ለሙሉ ያልተገኙበት በማናጀራቸው ወይም በግል አሰልጣኛቸው የተወከሉበት ነበር እና እንደዚሁ ደግሞ አትሌቶቹ እንደ ብሔራዊ ቡድን ሆቴል ወይም ካምፕ ገብተው ትሬኒንግ እንዳልሰሩ እንግዲህ በግላቸውን እየሰሩ እንደቆዩ ነው መረጃው ያለኝ። ይሄ ነገር የብሔራዊ ቡድኑን መንፈስ እኔ ይረብሻል ብዬ ነው የማስበው። ምክንያቱም ቶርናመንት ሲሆን የቡድኑን መንፈስ ለመጠበቅ ሆቴል ከዚህ በፊት እንደሚደረገው ሆቴል ወይ ካምፕ ገብተ ነው አንድነት የሚወጣው። በእርግጥ ውድድሮች ሊኖሩ ይችላሉ፣ የግል ውድድሮች ነበሩ። ለዛም ውድድር እንግዲህ ውድድር ላይ ከሆኑ ወይም መረጃውን ግልጽ ማድረግ አለበት አትሌቲክስ ፌዴሬሽኑ እና እንደዚህ ውዝግቦች እንዳይፈጠሩ ይህን ነገር ቀድሞ ቢሰራ ጥሩ ነው ብዬ አስባለሁ። እንግዲህ በሰርቢያ ቤልግሪድ ነው የሚደረገው። ትናንት ብሔራዊ ቡድኑ ደርሷል እዛ ቦታው ላይ። እንግዲህ ሞና ፕላዛ ገስት ላይ ነው እንግዲህ ያረፉት። ከዋና ከተማው የአንድ ሰዓት መንገድ ይርቃል እንግዲህ ያረፉበት ገሱ። ውድድሩ አርብ ጀምሮ እሁድ ይጠናቀቃል ነው የተባለው። እኛ በሜዳሊያ ስፖርት ስም መልካም እድል እንመኛለን ለብሔራዊ ቡድኑ። እዚህ ላይ ማሪ ሀሳብ ለማንሳት ያክል እንዳልከው 10 ሰዓት ተኩል ተብሎ በአትሌቲክስ ፌዴሬሽን የፌስቡክ ገጽ ላይ የሚዲያ አካላትን ጥሪ የተደረገ ቢሆንም የፓንክቹዋሊቲ ሁሌም ይኖራል። ለምሳሌ ለ10 ሰዓት ጋዜጣ መግለጫ አትሊስት እስከ 10 ከሩብ ከ20 ድረስ ጠብቃለ ያለው ነባራዊ ሁኔታ መንገድ ሊዘጋጋ ይችላል ምናምን በሚል ጠብቃለ ግን
እንግዲህ ከአስር ተኩል ጀምሮ እስከ 12 ተኩል ድረስ መቆየት ማለት ሚዲያውን የማንገርታት እንደሆነ እኔ እንደዛ ነው የሚሰማኝ። ፕሮግራሙ ላይ ታድሜ ነበር፣ ጥዬ ነው የወጣሁት። ሀንድል የሚያደርጉበት መንገድ ራሱ አሳማኝ አይደለም። በዚህ ጊዜ ከጎናችን ሆነው ላሉ ሚዲያዎች ምንለይበት አጋጣሚ ነው፣ ለጠበቁን ክሬዲት የምንሰጥበት አጋጣሚ ነው ያለኝ ቃል በቃል እነዚህ። ያ ይሄ አሳፋሪ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ሲሄድ ሴሌክት እያደረገ የሄደ ሚዲያ እንዳለ ይታወቃል። ሁሉንም ሚዲያ እንዳልጠራ ይታወቃል። ለምን ብለ አሁን ለምሳሌ ስሙ መጥቀስ አልፈልግም። አንድ ሚዲያ እኛ ባልደረባ ለምን እኛ ሚዲያ አልተጠራ ብሎ ጥያቄ ሲያቀርብ፣ አይ እናንተ ሚዲያ ውስጥ ካለ አንድ ጋዜጠኛ ጋር ጸብ ስለሆንን ስለማንዋደድ ለዛ ነው ያንን ሚዲያ ያልጠራ ነው። ይሄ ያሳፍራል። ለሚዲያ የምትሰጠው ሪስፔክት ከፍተኛ መሆን አለበት። በነገራችን ላይ እዚህ ሀገር ለሚዲያዎች የሚሰጠው አክብሮትና ትኩረት በጣም የወረደ ነው። ውጭ ሀገር ላይ እኮ ያሉ መገናኛ ብዙሃኖች እንዴት እንደሚከበሩ እንዴት ክሬዝ እንደሚሰጣቸው ይታወቃል። እና እንግዲህ 2 ሰዓት ሙሉ ጠብቀን አካል ይከብዳል። ፕላስ አትሌቶቹ ራሳቸው ከየላዳ እና ከየራይዶቹ ሲወርዱ ነው ያየሁት እኔ። ይሄ ራሱ ለኮቪድ ተጋላጭነት ምንም አንደኛ በር ከፋች ነው። ከየቤታቸው ነው የመጡት። ምን እንደሆነ ችግሩ አላውቅም። ባለቀ ሰዓት ለምሳሌ የመጣበት መንገድ ይሄ መጓጓዣ ወይ ራይድም ሊሆን ይችላል ወይ ላዳም ሊሆን ይችላል፣ ኮቪድ ሊይዝ የሚችልበት አጋጣሚ ከፍተኛ ነው። ሁሉ ነገር አልቆ እዛ ላይ ኤርፖርት ስትገባ ኮቪድ ቢይዝ ማን ነው ተጠያቂ? አትሌቲክስ ፌዴሬሽን ነው ተጠያቂነት የሚወስደው እዚህ ጋር። እና ብዙም ትኩረት አልተሰጠውም እንዳለን ውጤት አሁን ኢትዮጵያ በቤት ውስጥ ሻምፒዮና ላይ ወደ 17 ጊዜ ተካፍላለች። ጥሩ የሚባል ሜዳሊያ ሰንጠረዥ ውስጥ መጓት የቻለችበት አጋጣሚ አለ። እንደውም 2 ብሔራዊ ሀገራት የሚበልጧት ካልተሳሳትኩ ሜዳሊያ በመውሰድ። እንደዚህ አይነት ውጤት እየመጣ ባለበት ወቅት ግን ለአትሌቶቹ የምታሳየው እንክብካቤ ከምንድን ነው? ችግሩን አሁን በደንብ ሶርት አውት አድርጎ መናገር እኮ ነው። እና እንግዲህ አርብ የመጀመሪያ ውድድሮች የሚኖሩ ይሆናሉ። ግን እንደዚህ ትኩረት ባልሰጠው ለአትሌቶቹ ብዙ ነገር ባላደረግበት አጋጣሚ ምን አይነት ሜዳሊያ ትጠብቃለህ የሚለው ነገር። አዎ አትሌቲክስ ፌዴሬሽን ከቅርብ ጊዜ በኋላ ከሚዲያዎች ጋር ያለው ነገር በጣም እንትን እያለ ነው። እንዳልከው የጠቅላላ ጉባኤው ጊዜ የነበረው ውዝግብ ነበረ። በግል ስልካቸው እየተደወለ የተጠሩ ጋዜጠኞች ነበሩ። እንደ ሚዲያ ሁሉም ሚዲያ እኩል ነው የሚሰራው። ስፖርት ላይ በተለይ ስፖርት ላይ የሚሰሩ ሚዲያዎች እኩል ነው እንግዲህ እይታቸው። እያንዳንዱ ግለሰብ እይታ ሊለያይ ይችላል። እንደ ሚዲያ ግን ስፖርት አምኛ ለምሳሌ ሜዳሊያ ስፖርት ታውቃለህ አንተ፣ ትኩረቱን አድርጎ የሚሰራው የሀገር ውስጥ ስፖርት ላይ ሞር ይሰራል። አትሌቲክስም ሁሉንም ነገር እግር ኳስ ላይ ያለውን ነገር። ስለዚህ ግለሰብ ጋር ችግር ካለ ብለህ ተቋምን የሚያክል አትሌቲክስ የሚያክል ተቋም ይዘህ እንደዚህ አይነት ነገር ውስጥ እንደዚህ አይነት መልስ መስጠቱ ራሱ ተገኝ ማለት ነው። ፒአር ማለት ደግሞ ፐብሊክ ሪሌሽን ማለት ደግሞ የህዝብ ግንኙነት ምን አይነት ሮል እንዳለው ይታወቃል እኮ። ተደራሽነቱ ከሚዲያው ጋር በደንብ ኢንቲሜት መሆን አለበት። ለዚህ አሁን እንደ ምሳሌነት መጥቀስ የምፈልገው የኢትዮጵያ እግር ኳስ ፌዴሬሽን በጣም አሪፍ አቶ ባህሩ ጥላሁን በነበረበት ወቅት፣ አሁን ላይም ደግሞ በጣም ኢንቲሜት የምትለው ግንኙነት ያለው ከሚዲያው ጋር ጋዜጣዊ መግለጫ ሲኖርም ጋዜጣዊ መግለጫ ሳይኖር ቀርቶም ደግሞ ከጋዜጠኞች ለሚነሱላቸው ጥያቄዎች ሁሌም በራቸው ክፍት ነው። እኔ የኢትዮጵያ እግር ኳስ ፌዴሬሽን እዚህ ላይ ማመስገን እፈልጋለሁ። በደንብ በቃ የመረጃ ክፍተት የለው። አዎ ሶሻል ሚዲያው ላይ የኢትዮጵያ እግር ኳስ ፌዴሬሽን በጣም በየሰዓቱ ነው አፕዴት የሚያደርጉት መረጃዎች። አዎ በግልም ነው ማለት በግልም ፖስትም ቶ በግል ራሱ ደውለህ አይ እንደዚህ እንደዚህ ፈልጌ ነው ብለህ በምጠይቅበት አጋጣሚ የመረጃ የመስጠት ምንም እክል የለም። እዚህ ላይ አትሌቲክስ ፌዴሬሽን ላይ ግን ይኸው ነገርኩህ እኮ ከአንድ ተቋም አንድ የቴሌቪዥን ሚዲያ ነው ለምንድን ነው ያልጠራ ነው በአትሌቲክስ ፌዴሬሽን ጠቅላላ ጉባኤ ላይ ሲባል፣ አይ እናንተ መስሪያ ቤት ውስጥ ከሚሰራ አንድ ጋዜጠኛ ጋር ስለማንጣጣም እናንተን ካንስል አድርገናል ያለበት አጋጣሚ አለ። ያውቀዋል ማንን እንዳለ ይታወቃል። እና አሁንም ሚዲያውን የሚያከብሩበት መንገድ በጣም በጣም እኔ ያዝኛለሁ። በጣም በተለይ ፒያር ላይ ያሉ ሰዎች 2 ሰዓት አስጠብቀው ምንም የመጨማወቅ ነገር አታይባቸውም እኮ። ማን ከኛ ጋር አብሮ እንደሚቆም በትዕግስት ማን እንደሚጠብቀን ምን ለይበት ሁኔታ ነው ያለኝ ቃል በቃል ፕሮግራሙን ሳይጀምር በዚህ ቃል ተበሳጭቼ ነው የሄድኩት።
እንደዚህ አይነት ነገሮች ቢስተካከሉ እንግዲህ አትሌቲክስ ጎራዎች አሉ። እከሌ ሚዲያ ለኦሎምፒክ ነው፣ እከሌ ሚዲያ ለአትሌቲክስ ነው። እንደዚህ አይደለም፣ ለስፖርቱ ለአትሌቲክሱም የማይበጅ ነገር ነው ይሄ የሚሆነው። ምክንያቱም ሁላችንም አንዱ ነን ስንሰራ፣ ሚዲያውም ለሀገሩ፣ አትሌቲክስ ፌዴሬሽኑ ለሀገሩ ወይም ማንኛውም የስፖርት ተቋም ለሀገሩ ብሎ ሲሰራ ነው ለውጥ የሚመጣውና ይሄ ነገር እንዲስተካከል እንመኛለን። ቢያስተካክሉ ጥሩ ነው ብዬ አስባለሁ። ሌላኛው መረጃ ግሪጎሪ ኢንተርናሽናል ካምፓኒ እንግዲህ ይሄ ካምፓኒ የሚታወቀው የእግር ኳስ ሚዲያዎችን በመስራት የተለያዩ ሚዲያዎችን ትልልቅ ግዙፍ ስቴዲየሞችን በአፍሪካ የሰራ ተቋም ነው። እንግዲህ ትናንት ከትናንት ወዲያም እንደዚሁ አዲስ አበባ ስቴዲየምን ጎብኝቷል። አዲስ አበባ ስቴዲየም እንደሚታወቀው ከአንድ አመት በፊት እድሳት ተጀምሮ አሁንም እድሳት ላይ እንዳለ ይታወቃል። በተለይ የኢንጂነሪንግ ስራውን ይሄ ድርጅት በደንብ ኢንጂነሪንግ ስራውን ጎብኝቷል። እንግዲህ የዚህ ማኔጂንግ ዳይሬክተር ሚስተር ጃቢር ግሪጎሪ ኢንጂነሪንግ ወርኩን በደንብ ጎብኝተውታል። ምክንያቱም ሳሩ ሜዳው ላይ በደንብ እንዲሰራ፣ ምክንያቱም የማያዳግም ስራ መሰራት አለበት ነው የተባለው። የኢትዮጵያ እግር ኳስ ፌዴሬሽን እንዳለው የማያዳግም ስራ፣ ምክንያቱም ፊፋ የጠየቀውን ወይም ፊፋ የሚጠይቀውን ማሟላት አለብን። ስታንዳርዱን የጠበቀ ስቴዲየም ማድረግ አለብን። ቦታው ጠባብ ቢሆንም ግን ባለው ላይ ጥራት ያለው ሜዳ ለመስራት ነው ያሰብነው እና ይሄ ነገር እንዲስተካከል ተስተካክሎ እንዲሰራ በሚል ነው እንግዲህ ባለሙያዎቹ ከፈረንሳይ ድረስ አዲስ አበባ ድረስ መጥተው ስቴዲየሙን እንግዲህ ጎብኝተዋል። እንግዲህ ይሄ ባለሙያ ሀሳባቸውን ሰጥተዋል። ጥሩ ነው ግን ለእኔ ብሰጡኝ ወይም ለእኔ ቢሰጠኝ ይሄ ስቴዲየም ከሁለት ወር እስከ ሶስት ወር ባለው አጠናቅቄ ስራውን የሜዳውን ስራ ማስረከብ እችላለሁ ነው የሚለው። በእርግጥ እንግዲህ ይህን የፌዴሪ ባህልና ስፖርት ሚኒስቴር ውሳኔው የነሱ ነው የሚሆነው፣ ያው በቅርብ የሚያሳውቁ ነው የሚሆነው። እንግዲህ ይሄ ጥሩ እንትን አለው አይደል? ይሄ ሜዳው ብዙ ቆይቷል። እንግዲህ ውድድር ከዘጋ ሜዳው ውድድር ካረገ የቆየ ነው እና እንደዚህ አይነት ቻንሶች ሲመጡ ተገቢውን ውይይት ተደርጎ የሚመለከተው አገር ጋር ቶሎ ውይይት ተደርጎ ጊዜ እንዳይሄድ፣ ምክንያቱም ታውቃለህ ብሔራዊ ቡድናችን ታግደናል። የዓለም ዋንጫ ማጣሪያዎችንም የተወሰኑ ጨዋታዎች ከሜዳችን ውጭ ነው ያደረግነው እና አሁንም እንደታገድን ነው። የአፍሪካ ዋንጫ ማጣሪያ ይመጣል፣ የዓለም ዋንጫ ማጣሪያ ይመጣል። እነዚህ ውድድሮችን እንደታገድን ያለነው እና እንደዚህ አይነት አፋጣኝ ሶሉሽን ያለው ነገር ሲመጣ ተወያይተ ቶሎ ውሳኔ መስጠት አለበት ብዬ አስባለሁ። ያ በጣም ጥሩ። ሌላ አንድ አጠር ያለ መረጃ እኛ ቀረጻ ልናደርግ በምንዘጋጅበት ጥቂት ደቂቃዎች ልንገባ ስቱዲዮ ባለንበት ሰዓት ቆንጆ ጨዋታ ነበረ። በተለይ በከፍተኛ ሊግ አመሩ ውሃ ላይ እንግዲህ በሶስት ተከፍለው ነው እንግዲህ የዘንድሮ የከፍተኛ ሊግ እየተከናወነ የሚገኘው በአዋሳ፣ ዝዋይ እና ባህር ዳር ነው። የነጥቦቹ ጥግግሾች የክለቦቹ ወደ ፕሪሚየር ሊግ ይገባሉ አይገቡም ብለህ በደንብ ጓግተ እንድጠብቀው ያደርጋል እና ዛሬ ከነበሩ ጨዋታዎች መካከል ኢትዮጵያ መድን እና ነቀምቴ ከተማ ያደረጉት ጨዋታ ይጠበቅ ነበር። ረፋድ 3:30 አካባቢ የጀመረ ጨዋታ ነበረ። ቀደም ብሎ በነጥብ ላይ በሁለት ነጥብ ልዩነት ብቻ ነበር የነበራቸው አጋጣሚው። መድን ሁለተኛ፣ ነቀምቴ ደግሞ አንደኛ ነበር። በዛሬው ጨዋታ ግን ኢትዮጵያ መድን 2-0 ማሸነፍ ችሏል። በዚህም ደረጃውን ወደ አንድ ያስገኘበትና ውጤት ማስመዝገብ ችሏል። 34 ነጥብ በመያዝ አንደኛ ሆኗል። ነቀምቴ በ32 ሁለተኛ ሆኗል። የእነሱ ተፎካካሪ ሌላኛው ደቡብ ፖሊስ 19 ነጥብ ነው ያለው የዛሬው ጨዋታ ሳይጨምርና ሁለቱ ቡድኖች እንግዲህ በቀጣይ ዓመት ወደ ቤትኪንግ የኢትዮጵያ ፕሪሚየር ሊግ ለማድረግ የሚያስችላቸው ፉክክር አሁን በመድን የበላይነት 2 ነጥብ የበላይነት ጋር ሰፍቷል ማለት ይቻላል። ከዛ በተጨማሪ ሌላውም እንግዲህ በምድብ ሀ ላይ የኢትዮ ኤሌክትሪክ ምድብም ጨዋታዎቹ ዛሬም እየተከናወኑ ይገኛሉ። ነገር ግን ነጥቦቹ በጣም የነሱ ጥግሾቹ በጣም ተፎካካሪነት ያለው ይመስላል። ምክንያቱም ኢትዮ ኤሌክትሪክ 29፣ አርሲ ነገሌ 28፣ ከዛ ኢትዮጵያ ንግድ ባንክ ደግሞ 25 አለው እና ሶስቱም ጋር ያለው የነጥብ ልዩነት ብዙ የሚራራቅ አይደለም። ለላይ ደግሞ እንግዲህ ቡራዩ 28 እንደዚሁም ለገጣፎ 28 አላቸው። ቤንች ማጂ 25 አለው እና በሶስቱም ምድቦች ያለው የቤትኪንግ ፕሪሚየር ሊግ ላይ ለመሳተፍ ያለው ፉክክር እጅግ የሚደነቅ እና ጨዋታዎቹ ተጋግለው የሄዱበት አጋጣሚ አለ። ያው የዳኞቹ ስህተት በከፍተኛ ሊግ ላይም ብዙ የሚደርሰን ተቃንትኖች አሉ፣ መረጃዎች አሉ። ነገር ግን ማስረጃ የለም፣ ማስረጃ ስለሌለ አቤቱታዎች ይቀርባሉ እና እንግዲህ ዛሬ ከነበሩ ቆንጆ ጨዋታዎች መካከል የኢትዮጵያ መድንና ነቀምቴ ከተማ ተገናኝተው ኢትዮጵያ መድን በተስፋዬ ታምራትና በያሬድ ዳርቻ 2-2 ማሸነፍ ወደ ፕሪሚየር ሊግ መምጣት የሚያስችለውን የነጥብ ጉዞ እንግዲህ አስችሏል።
መረጃዎቻችን ይህን ይመስላሉ። የተወደዳችሁ የተከበራችሁ ተመልካዮቻችን፣ በተወሰነ መልኩ ትላንትና አሰልጣኝ ውበቱ አባተ ለሰላሳ ተጫዋቾች ጥሪ አድርገዋል። እንግዲህ ከፊታችን የኢትዮጵያ ብሔራዊ ቡድን ከኮሞሮስ ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታውን የሚያደርግ ይሆናል። አዳዲስ ፊቶችን የተመለከትንበት አሁንም ግን ከሌ ተጫዋች ቢመረጥ ምን ብለን ብንጠይቅበት አጋጣሚ ይሆናል ብዬ ተስፋ አድርጋለሁ። ያው ምርጫ ሲባል ሁሉንም አያረካም፣ የታወቀ ነው። አንተ የወደድከውን እኔ ላልወድ እችላለሁ፣ እኔ ያልወደድኩትን ደግሞ ሌላ ሶስተኛ አካል ደግሞ ይሄኛው ብሎ ሊያከራክር የሚችልበት አጋጣሚ አለ። ነገር ግን አሰልጣኝ ውበቱ አባተ ወጣቶች ላይ ፊታቸውን አዙረው በርካታ ወጣቶችን እንደነ ፍጹም ጥላሁን፣ አንተም ቀደም ለኦፍደርክር እንዳወራ ነው አለም ብርሃን ይግዛው፣ ሌላው ደግሞ ከመከላከያም በብሔራዊ ቡድኑ ላይ መመረጥ ነበረበት በአፍሪካ ዋንጫው ጉዞን ብለን ስንጠይቅ የነበረው ቢኒያም በላይ፣ የበረከት ወልዴ ከቅዱስ ጊዮርጊስ መመረጥ፣ ወንድማገኝ ኃይሉ ከሐዋሳ፣ አብዱልከሪም ወርቁ፣ ይገዙ ወጋለ ከሲዳማ፣ በረከት ደስታም እሱም በደንብ የሚገባው ሰዓት ነው። አሁን ላይ መመረጥ ይገባዋል። ትንሽ አብዛኞቹን የስፖርት ቤተሰብ ያስማማል ብዬ የማስበው የወላይታ ዲቻው አጥቂ ስንታየው መንግስቱ በዚህ ስኳድ ላይ አለመመረጡ አብዛኞቻችንን ያስማማል ብዬ አስባለሁ። አው አንዳንዴ አጥቂ ሲባል ጎል ማስቆጠር ያው ዋናው እንትኑ ጎል ማስቆጠር ነው። ጎል ካው ማስቆጠር ውጭ ደግሞ የምታደርገው እንቅስቃሴ ወሳኝ ነው የሚሆን። በእርግጥ አሰልጣኝ የራሱ የሆነ ምልከታ ይኖረዋል፣ ግን አንዳንድ ስፖርት ቤተሰብ ያዩበት መንገድ ሊኖር ይችላል። እሳቸውም ግን ስንታየው ጥሩ ነው ለክለቡ ጥሩ፣ አሁን ጥሩ ደረጃ ላይ ነው ያለው ክለቡም። እሱ አምስት ጎል አለው። እንግዲህ ያልተጠራበት ኬዝ አሰልጣኙ በዚህ ዓመት ወላይታ ዲቻ ክስተት የሆነ ቡድን ነው ያለው በዚህ ፕሮግራም ላይ በተደጋጋሚ እና ክስተት ከሆኑ ተጫዋቾች መካከል ደግሞ ፊት መስመር ላይ ስንታየው መንግስቱ አንዱ ነው እና በዚህ ላይ በዚህ ምርጫ ላይ ለማካተታቸው ምናልባት እኔ ትንሽ እንደ ድክመት ካየሁት ነገር ነው። በአብዛኞቹን ኦልሞስት የሚደነቁ እኛም ይመረጣሉ ብለን የጠበቅናቸው ነበሩ እና እጅግ ጥሩ የሚባል ምርጫ ነው። ነገር ግን የስንታየው መንግስቱ አለመመረጥ፣ በአንጻሩ ደግሞ ቀደም ብለው በብሔራዊ ቡድኑ የነበሩ ተጫዋቾች ደግሞ ተመልሰዋል። በጉዳት አቤል ያለው አልነበረ ነበር፣ አሁን ተመልሰዋል። ዊሊያም ሰለሞን ከኢትዮጵያ ቡናም እንደዚሁ ተመልሷል። አቤል ማሞ ከኢትዮጵያ ቡና ግብ ጠባቂ ላይ ባለፉት ጨዋታዎች ላይ ባይኖርም በብሔራዊ ቡድኑ ክሩ ላይ የሚኖር የሚጠቀስ ተጫዋች ነበር፣ እሱም አለ። ዳንኤል ተሾመ አዲስ ተጫዋች ነው። ይሄም እንግዲህ ኢትዮጵያ ብሔራዊ ቡድን የመጀመሪያ ከአፍሪካ ዋንጫ በኋላ የአቋም መፍትሄ ጨዋታውን ከኮሞሮስ ጋር የሚያደርግ ይሆናል። አዎ፣ ሌላው እንግዲህ በአፍሪካ ዋንጫው ከተሳተፉ ብሔራዊ ቡድናችን የነበሩት ተጫዋቾች እንግዲህ ያልተመረጡ አሉ። በተለይ አጥቂው ጌታነህ ከበደ፣ እነ ጀማል ጣሰው፣ እነ መስዑድ መሐመድ፣ ፍጹም አለሙ፣ ሽመክስ ሉክሳ፣ በዛ መለየው፣ ፍሬው ሰለሞን፣ እነ ጋቶች፣ ደስታ ዮሐንስ፣ እነዚህ አፍሪካ ዋንጫው አብረው የነበሩ አሁን ግን ያልተመረጡ ናቸው። እንዳልከው አንተ ለመጀመሪያ ጊዜ እንግዲህ የተጠሩ ተጫዋቾች አሉ። ፍጹም ጥላሁን ከአዲስ አበባ ከተማ፣ ዳንኤል ተሾመ ከአዲስ አበባ፣ እንደዚሁ አለም ብርሃን ይግዛው ከፋሲል ከነማ፣ ይግዙ ቦጋለ፣ እነዚህ ከሲዳማ ቡና አዲስ ለብሔራዊ ቡና አዲስ የሆኑ ተጫዋቾች ናቸው። በፊት ተጠርተው እንደገና ለአፍሪካ ዋንጫ ያልተጠሩም ያው የዘረዘርካቸው ለምሳሌ እነ ዊላያም አሉ ተመልሰዋል። እነ በረከትም ከዚ በፊትም ተጠርተው ነበረ ብሔራዊ ቡድን ላይ፣ እነ በረከት ወልዴም እንደዚሁ ታዳጊው ቲም ላይም ነበሩ። እነዚህ ተጫዋቾች አሁን ተካተው በተለይ ውበቱ ያየበት መንገድ ወጣቶቹን በተለይ ወዳጅነትም ጨዋታ ስለሆነ ወጣቶቹን ያዩበት መንገድ ለእኔ ምርጫው ጥሩ ነው ብዬ ነው የማስበው። አንዳንዱ አሉ እዚህ ላይ ያው አብዛኛውን ጊዜ አሰልጣኝ ውበቱ አባተን አውርተናል ከእሱ ጋር በዚህ ጉዳይ ላይ እና አብዛኞቹ የኢትዮጵያ ብሔራዊ ቡድን አሰልጣኞች ሁሉ ጊዜ ተጫዋቾችን በሚመርጡበት ሰዓት ፎከሳቸው ወይ ከኢትዮጵያ ውጭ የሚጫወት ተጫዋች ላይ ነው ወይ ደግሞ ፕሪሚየር ሊግ ላይ ነው እና ታች ያሉ ከፍተኛ ሊግ ያሉ ቆንጆ ቆንጆ ተጫዋቾችም እንዳሉ ይሰማኛል። እኔ በተወሰነ መልኩ የከፍተኛ ሊግ ጨዋታዎችን ባዩበት አጋጣሚ እና ምናልባት አሁን ለምሳሌ የቤቲንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች እረፍት ላይ ናቸው። በዚህ የእረፍት ሰዓት የከፍተኛ ሊግ ጨዋታዎች በሚከናወኑበት ሰዓት ላይ የአሰልጣኝ ውበቱ አባተ የኮቺንግ ክሩ በተለያዩ የከፍተኛ ሊግ ውድድር በሚካሄዱባቸው ውድድሮች ላይ ለምሳሌ አሁን አዋሳ ላይ ምክትላቸው አስራት አባተ፣ ዝዋይ ላይ አኗር፣ ባህር ዳር ላይ ራሱ አሰልጣኝ ውበቱ አባተ ሄደው ጨዋታውን ቢመለከቱ ተጫዋቾችም ከዛ ወስደህም እኮ ብትቀንሳቸው
የእነሱ ተነሳሽነት የውድድሩም ከፍ ማለት አቢሊቲ ይኖራልና አዎ ሌሎች ዓለማት ላይ የምናያቸው ነገሮች ለምሳሌ ያው ከሴጎንዳን ቢ የሚወስዱ ብሔራዊ ቡድን ተጫዋቾች እንመለከታለን እና ከሻምፒዮንሺፕ የሚጠሩ አሉ እና ያንን ልምድ እዚህ ላይ ማዳበር አለብን እና አሁን ቀደም ብዬ ገለጽኳል እረፍት በሚሆንበት ሰዓት መመልከት እንችላለን። አዋሳ ላይ የሚከናወን ጨዋታ ነው፣ ባህር ዳር ላይ የሚከናወን ጨዋታ ነው። እንግዲህ አሰልጣኙ ይሄንን ነገር ቢመለከቱትና አሁን ደግሞ ሌሎች ወጣት ተጫዋቾችም አሉበት በተለይ የአዋሳን ምድብ ላይ ያሉት መድንን ምናምን ለማየት ሙከራ አድርጌያለሁ ኢትዮ ኤሌክትሪክ ላይም እንደዚሁ እና ተጫዋቾችን ከዛ ወጥተ አትሊስት ኮንፊደንሳቸውም ከፍ ታደርጋለህ። እኛም እንታያለን እኮ በጣም ከፍተኛ የሆነ ትግል ነው የምታደርገው ወደ ፕሪሚየር ሊግ ለማድረግ። አድካሚ ጉዞ ነው። በዚህ ጉዞ ውስጥ ግን ብሔራዊ ቡድኑ አሰልጣኞች መጥተው ቢመለከቱ ራሱ ጨዋታ መመልከት ራሱ መርጠህ ራሱ ኤክስክሉድ ማለት ትችላለህ እኮ 35 ውስጥ ገብታችኋል እናንተ ደግሞ በቀጣይ ደግሞ ትመረጣላችሁ ብለህ ኤክስክሉድ ማድረግ አለ። ምክንያቱም የፕሪሚየር ሊጉ አንድ ዝቅ የሚል ውድድር ትልቅ ውድድር ነው እና ይሄንን የኔ ምልከታ ነው እንግዲህ። አዎ እንዳልከው አሁን ቀላል ነው ከፍተኛ ሊግ ላይ ለመመልመል ወይ ተጫዋቾችን ለማየት ቶርናመንት ነው። አሁን በፊት በጣም አድካሚ ነው፣ በየክልሉ በየዞኖቹ ሄደ ነው እንደዚህ አይነት ውድድሮች። አሁን ግን እንዳልከው ሐዋሳ ላይ፣ ዝዋይ ላይ እና ባህር ዳር ላይ ነው ውድድሮች እየተደረገ ያለው። አሰልጣኝ ስታፉ ተከፋፍሎ ይሄን ነገር ማየት ይችላሉ። እኔ እንደ ፍራቻ እንደው አሰልጣኞቹ ያዩት ብዬ የማስበው ከፍተኛ ሊግ አሁን ወሳኙ ምዕራፍ ላይ ደርሷል። ወደ 3-4 ጨዋታዎች ነው የቀሩት እና አሁን ይሄ በጣም ከባዱ ሰዓታቸው ነው እና ለማደግ ወደ ፕሪሚየር ሊጉ ለማደግ የሚያደርጉበት ወሳኝ ምዕራፎች ናቸው እና ሜቢ አሰልጣኞቹ ይህን አይተው ይሆን አላውቅም። አንተ እንዳልከው ግን ለመምረጥ ምቹ ከነሱ ጋር አሁን ለምሳሌ አሰልጣኙ በዛ አባተ ከኢትዮጵያ ቤቲንግ ፕሪሚየር ሊግ አሰልጣኞች ጋር በደንብ የጠበቀ ኮኦርዲኔሽን እንዳለው ይታወቃል እና ከከፍተኛ ሊግ አሰልጣኞቹ ጋርም ወዳጅነት መስርተ እከሌ እንዴት ነው እከሌ እንዴት ነው እከሌ ጥሩ ነው ራሳቸው እየነገሩ ሪኮመንድ እያደረጉ ብትነጋገር የበለጠ ጥሩ ብሔራዊ ቡድን የመገንባት ነገራችን እውነታው እዚህ ላይ ይሆናል ብዬ አስባለሁ። ምክንያቱም ወጣቶች የሚታዩበት አጋጣሚ ነው ብዬ አስባለሁ እና እዚህ ላይ እንግዲህ በቀጣይ ይስተካከላል ብለን እናስባለን። ግን በአጠቃላይ ምርጫው ጥሩ የሚባል ወጣቶችን ያማከለ እንደሆነ ይሰማኛል። በቀጥታ ወደ ምሽቱ የአውሮፓ ቻምፒዮንስ ሊግ ጨዋታ እናምራ። የተወደዳችሁና የተከበራችሁ ተመልካዮቻችን በመከታተል ላይ የምትገኙት ዕለታዊ የሜዳሊያ ስፖርት ፕሮግራም ከአባይ ሚዲያ ስቱዲዮ ቢ እንደቀጠለ ይገኛል። ዩናይትድ ከአውሮፓ ቻምፒዮንስ ሊግ ውጪ ሆኗል። አያክስ አምስተርዳምም እንደዚሁ ከቻምፒዮንስ ሊግ ውጪ መሆናቸው ተረጋግጧል። እንዴት አገኛችሁት እናንተ የምሽቱን ጨዋታ? እኛ በተወሰነ መልኩ ጨዋታውን ባየነው ልክ ወደ እናንተ እናደርሳለን የተለያዩ መረጃዎችን። እንግዲህ ትላንትና ዩናይትድ ኦልትራፎርድ ላይ ተጠብቆ ነበረ፣ ምክንያቱም በሳምንቱ በእንግሊዝ ፕሪሚየር ሊግ ቶትናም ላይ የተጎናጸፈውን ድል ተከትለ የክርስቲያኖ ሮናልዶ ሃትሪክ የሌሎች የቲሙ ማሸነፍ ዊኒንግ ሜንታሊቲ ከፍ ያለ መሆኑን አይተ የዛሬውን የትላንቱን ጨዋታ ያሸንፋል ብለ ልትጠቅስባቸው የምትችልባቸው ክራይቴሪያዎች ብዙ ነበሩ፣ ግን አልተሳካም። የሲሞኔ እንግዲህ ጠጣሩ የመከላከል ብቃት ሰምሮላቸዋል። በቲያትር ኦፍ ዘ ድሪም ኦልድ ትራፎርድ ዩናይትድ 0 አትሌቲኮ ማድሪድ 1 በድምር ውጤት 2-1 በማሸነፍ እንግዲህ ወደ 8 ውስጥ የገባበትን አጋጣሚ ትላንትና አትሌቲኮ ማድሪድ ማስመዝገብ ችሏል። እንግዲህ ሃይላይቱን እየተመለከትነው እንገኛለን። ዩናይትድ በፖሴሽን ደረጃ ጥሩ ፖሰስ ያደረገበት አጋጣሚ ነበር፣ ነገር ግን እንደ ጨዋታ ብልጫው ብዙ ሙከራዎችን ማድረግ አልቻለም። ኳሱን ተቆጣጥሯል፣ ግን የሞከረበት አቢሊቲ በጣም ዝቅ የሚባለው አቢሊቲ ላይ ነው ብዬ አስባለሁ እና በሁለት መልኩ እኔ ትላንቱን ጨዋታ ተመልክቼዋለሁ። የዩናይትድን አጫወት መጀመሪያ አካባቢ ኳስን መስርተው በቢልዳፕ የመሄድ አቢሊቲ ነበረ። ከዛ በኋላ ደግሞ ረጃጅም ኳሶችን ተመልክቻለሁ። መሀል ላይ ደግሞ ተመልሰው ኳስን መስረት አድርገው ለመሄድ ሙከራ ያደርጋሉ። ከዛ ደግሞ ረጃጅም ኳሶችን ለነ ክርስቲያኖ ሮናልዶ ለነ ካቫኒ የመጣል ነገር ተመልክቻለሁ። ግን ሁለቱም አካሄድ አልሰመረለትም። በሁለቱም መንገድ ሲሞኔ ተጫዋቾች የዩናይትድን የማጥቃት ስትራቴጂ ሲያፈርሱ ሲያበላሹ ተመልክተናል። አራት ምክንያቶች በትላንቱ የማንቸስተር ዩናይትድና የአትሌቲኮ ማድሪድ ጨዋታዎች ላይ እንደ ፌሌሪቲ ተጽፈው ተመልክቻለሁ እና የመጀመሪያው እንግዲህ ቀደም ብዬ ገልጬዋለሁ፣ 5 ሾት ብቻ ነው ያደረገው ማንቸስተር ዩናይትድ፣ ግን 61-60% የኳስ ቁጥጥር ነበረው። ከእንደዚህ አይነት ቁጥጥር ተነስተ የምትመታቸው የምታስቆጥራቸው ግቦች ይኖራሉ ብለህ ታስባለህ፣ ኤክስፔክትድ ማለት ነው እና ያንን ነገር ማድረግ አልቻለም። የሲሞኔን ተከላካይ ክፍል ተጫዋቾቹ
ብሬክ አድርገው መግባት አልቻሉም። ሌላው ኮከብ የሆኑ ተጫዋቾች በማንቸስተር ዩናይትድ ቤት የኮከብነታቸውን ያህል አልተጫወቱም ብዬ አስባለሁ። ለምሳሌ ብሩኖ ፈርናንዴስ ከኮቪድ በኋላ ከቶተናሙ ጨዋታ ሳያደርግ አሁን ላይ ያደረገው ጨዋታ ነው። ብዙ እምብዛም የሚባል እንቅስቃሴ አላደረገም። ፖል ፖግባም ተቀይሮ ገብቶ እንደዚሁ፣ ራሽፎርድ፣ ካቫኒ እንግዲህ ኢቨን ሳንቾም ክርስቲያኖ ሮናልዶም ጨምሮ ኮከቦች ናቸው፣ ግን የተጠበቀውን ያህል በማንቸስተር ዩናይትድ በትናንቱ ምሽቱ ጨዋታ ማድረግ አልቻሉም። ሌላው እንግዲህ ይሄ ሁሌ ማይቀር ነገር ነው። እዚህ ዓለም ላይ ለመኖር ምን ያስፈልገዋል ስትባል ምግብ፣ ውሃ፣ አየር ትላለ። የማንቸስተር ዩናይትድ ችግር ስትል ደግሞ የመከላከሉ ትላለ። ሁሌ ተለምዷል። እና አሳዛኙ የመከላከል የዩናይትድ ትላንትናም ተመልክተናል። እንግዲህ በእንግሊዝ ፕሪሚየር ሊግ ቤስት ዲፌንሲቭ በሚል ራንክ ቢሰራ ብዙ በመከላከል ብዙ ሳይቆጠርበት የወጣ አጋጣሚ ብለ ራንክ ብትሰራ ማንቸስተር ዩናይትድ 12ኛ ደረጃ ላይ የሚገኘው ይሄ ጥያቄ የለውም። እና ትላንትና የተቆጠረበትን ግብ ስትመለከት በቁጥር ብልጫ ነበረው። ኤዲተራችን የትላንቱን የዩናይትድ የተቆጠረበትን ግብ እያስመለከትከን ለተመልካቾች መረጃውን እናደርስ። ቁጥር ላይ ዩናይትድ ትላንትና 6 የሚሆኑ ተጫዋቾች የማንቸስተር ዩናይትድ ተጫዋቾች በቦክስ ውስጥ ነበሩ። በአንጻሩ አትሌቲኮ ማድሪድ 5 ነበሩ። እና ማን ቱ ማን ማርኪንግ ብታደረግ ትላንትና እከሌን በንትና ዳሎትን ከንትና ጋር ቤሊ ማን ነው ቫራንን ከንትና ጋር ብታደረግ የቁጥር ብልጫ ይኖርሃል፣ አንድ ትርፍ ይመጣል። 6-5 የሆኑበት አጋጣሚ አለ። እና ያንን ነገር እንግዲህ ትንሽ ሆኖ የመጡት አሁን በቁጥር ያነሱት አትሌቲኮች በዩናይትድ የተፈጠረውን እድል ወደ ግብነት ቀይረው እንግዲህ ማስቆጠር ችሏል። አራተኛውና እኔን የሚያስማማኝ የምደግፈው ሀሳብ ደግሞ የዳኛው ውሳኔ የስሎቫኪያዊው ስላቭኮ ቪንሲች ውሳኔዎች ትናንትና ጨዋታውን በጥብጦታል ብዬ አስባለሁ። በእርግጥ ለማንቸስተር ዩናይትድ ወግኝ ሳይሆን ዩናይትድም ፋውል ሰርተው ፊሽካ የተነፋበት አጋጣሚ አልነበረም። ጨዋታውን ልክ እንዲረበሽ የሚያደርገው ግጭት ብዙ ጊዜ ያልፉ ነበር። ዳኝነታቸው ከሆነ ግጭት ተጫዋች ወድቆም ዝም ይሉ ነበረ። ያ የጨዋታውን አይታቸው ከሆነ ብሩኖ ፈርናንዴዝም ክርስቲያኖ ሮናልዶ በጣም ይበሳጩ ነበር። ከመጫወት ሙድ የወጡት በዛ ነው። በደንብ አሁን እንዳልከው ኳስ ይዞ ቲሙ እየተጫወተ ነበር፣ ግን አጋጣሚ ኳሱ የተነሳበት የተጎዳው ተጫዋች እያለ ነው እንግዲህ ፋውል ተሰርቶ ነው ጎሉ የተቆጠረው። እና ብዙ ጊዜ የዳኛ ውሳኔዎች ቲም እንደዚህ የቲም መንፈስ እንዲረብሽ ያደርጋል። እና ስሎቫኪያዊ ዳኛ ስላቭኮ ቪንሲች ውሳኔዎቻቸው ልክ አይደሉም። ኤዲተራችን እባክህ የተቆጠረበትን የዩናይትድ ግብ ስትመለከት ሁለት ተጫዋቾች ላይ አንደኛው ኤላንጋ ላይ አንደኛው ደግሞ ፍሬድ ላይ ጥፋት ተሰርቷል። ማርኮስ ሎሬንቴ እና የሞዛምቢክ ዜግነት ያለው ሬንዲሊዮ ነው ጥፋቶቹን የሰሩት። ዳኛው ግን በዝምታ ይህንን አልፈዋል። እና በተደጋጋሚ ብሩኖ ፈርናንዴዝም ይህን ነገር ሲሉ ነበረ። በቢቲ ስፖርት የቀደሞ የዩናይትድ ተጫዋቾች ሀሳቦቻቸውን እያጋሩ ነበረ እና እነ ፈርዲናንድ፣ እነ ፖል አሎንስ፣ ኮልስ ሃርግሬቭስን ጨምሮ እንዲህ ብለዋል። የሚያስማማ ሀሳብ ይመስለኛል። ምናልባት ልዩነቱ በዩናይትድ እና በአትሌቲኮ በኩል የአሰልጣኝ ነው። ምክንያቱም አሰልጣኙ ለጠየቋቸው ወይም አርጉልኝ ብሎ ለሚያዟቸው ትዕዛዞች የአትሌቲኮ ማድሪድ ተጫዋቾች ሪስፖንድ ያደርጋሉ፣ ይተገብራሉ። በአንጻሩ ደግሞ ለራልፍ ራኒክ ደግሞ ተጫዋቾቹም እሺታም የላቸውም እሳቸውም አያዙም የሚል ሀሳብን አንስተዋል። በነገራችን ላይ እኔ በአሰልጣኝ ራልፍ ራኒክ ስር የማንቸስተር ዩናይትድ ተጫዋች ጥሩ ሆነው ከተመለከቶች ውስጥ ፍሬድ እና ሳንቾ ነው። በትላንቱ ጨዋታ ምንም እንኳ ሳንቾ ጥሩ ባይሆንም የፍሬድ ግስጋሴ ግን ጥሩ ይመስላል። እና እንግዲህ የተወሰኑ ቁጥሮችን ስንገልጽ ዩናይትድ 478 ያህል አኩሬት ፓስ ነበረው፣ አትሌቲኮ 286 5 ኦን ታርጌት 3 ኦን ታርጌት ደግሞ አትሌቲኮ። ከ478 ቅብብሎች ውስጥ 161 በራሱ ሜዳ ላይ የተቀባበለው ይበልጣል ዩናይትድ። በአንጻሩ ከ286 ቅብብሎች ውስጥ 179 ደግሞ የአትሌቲኮ ማድሪድ በራሱ ላይ ነበር። 317 ቅብብሎቹ ዩናይትድ በአትሌቲኮ ሜዳ ክልል ላይ የተቀባበለው ሲሆን 107ቱ ብቻ ደግሞ የአትሌቲኮ ማድሪድ ቅብብሎች በዩናይትድ ሜዳ ክልል ላይ ሆኗል። አንዳንድ ፋክቶችን እንግለጽ። ክርስቲያኖ ሮናልዶ አንድም ሾት ሳያደርግ ነው ትላንትና የወጣው እና በአውሮፓ ቻምፒዮንስ ሊግ ታሪክ ለሶስተኛ ጊዜ ምንም ሾት ሳያደርግ የወጣበት አጋጣሚን አስመዝግቧል። በ2003 ይመስለኛል ካልተሳሳትኩ ከግሪኩ ፓናትኒያኮስ ጋር ዩናይትድ እየተጫወተ ባለበት ሰዓት ምንም ሙከራ አላደረግም። እንደዚሁም ደግሞ ከባርሴሎና ጋር በካምፕ ኑ በሪያል ማድሪድ ማሊያ ምንም ሳይሞክር የወጣበት አጋጣሚ ነበር። ትላንትና ሶስተኛውን እንግዲህ በአትሌቲኮ ማድሪድ ላይ ማድረግ ችሏል። እንግዲህ ክርስቲያኖ ሮናልዶን ካነሳን ለ
ከ2012 በኋላ ምንም አይነት ዋንጫ ሳያነሳ የወጣበት የመጀመሪያው ዓመት ሆኗል። እንግዲህ በሁሉም ዓመታት ላይ ዩቬንቱስም ሪያል ማድሪድም በነበረበት አጋጣሚ ዋንጫ ያነሳ ነበር። ያንን ነገር ግን አላየንም። አራት አምስት መጥፎ የሚባሉ ተጫዋቾች በማንቸስተር ውስጥ ነበሩ። የተወሰነ እንግለጽና ሰዓታችን እናገባዳለን። ለአንደኛ ደረጃ የተቀመጠው ሲያርሰበን ነው። በትላንቱ ጨዋታ ላይ ምንም አይነት ኪፓስ አልነበረውም። 10 ጊዜ ኳስን ተቀምቷል። 50 ተቾች ነበሩት። 6 ዱዋሎኖችን ከ10 ማሸነፍ ችሏል። አንደኛ ብለው መርጠውታል። እንግዲህ መጥፎ በሚል ሳንቾ እንግዲህ ከሳንቾም ከ11 ድሪብል ውስጥ 5ቱን ድሪብል ብቻ ነው በስኬታማነት ማለፍ የቻለው። 24 ጊዜ ኳስን ሉዝ አድርጓል። አንድ ሾት ብቻ ነው መሞከር የቻለው። ሳንቾም የወቅቱ ሳንቾ አልመሰለም ትላንትና። ብሩኖ ፈርናንዴስ 2 ኪፓስ ብቻ ነው ያደረገው። 2 ደግሞ የተሳተ ክሮሶችን አድርጓል። 3 ዱዋሎኖች ላይ ስኬታማ አልነበረም። 16 ጊዜ ኳስ ተነጥቋል። እሱም እንደዚሁ ተቀምጧል። ዲያጎ ዳሎት እሱም 16 ጊዜ ኳስን መነጠቅ ችሏል። 5 የመሬት የእርስ በርስ ግንኙነቶች ላይ ስኬታማ መሆን አልቻለም። 5ኛው ልማደኛው ሃሪ ማጉየር መሆን ችሏል። እንግዲህ ኤሪክ ቴናክ ቀጣዩ የዩናይትድ አሰልጣኝ ተብለው ብዙ ሚዲያዎች ብዙ የውርርድ እንትኖችም አጭቷቸዋል። ትላንትና አያክስ አምስተርዳምን በሜዳው በቤኔፊካ 1-0 መሸነፉን ተከትሎ ያበቃለት ይመስላል ተብሏል። እኔ ግን በትላንቱ ዩናይትድ ጨዋታ ላይ መውጣት አለባቸው ብዬ ከማስባቸው ውስጥ እነ ራሽፎርድ ቡድኑን ይመጥናሉ ብዬ አላስብም። ምንም እኔ ወይ ከአቋም በታች እየተጫወተ ነው ወይም ሌላ ማናውቀው ነገር አለ፣ ፖል ፖግባም ጭምርና የዩናይትድ እንግዲህ ኦን ኤንድ ኦፍ ጉዞ ቀጥሏል። ቶትናምን አሸነፈ፣ አሁን ደግሞ በአትሌቲኮ ማድሪድ ተሸነፈ። በቀጣይ እንግዲህ የአውሮፓ ቻምፒዮንስ ሊግ ተሳትፎን ያገኛልንስ ትልቁ ጥያቄ ነው። እንግዲህ ዛሬ የሚደረጉ ጨዋታዎችን ጠቅሰን እንሰናበት። አዎ ዛሬ የሚደረጉ 2 የቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች አሉ። ሊል ከቼልሲ ጨዋታቸውን ያደርጋሉ ምሽት 5 ሰዓት ላይ። ጨዋታ የመጀመሪያው ጨዋታ ላይ ስታንፎርድ ብሪጅ 2-0 ቼልሲ እንዳሸነፈ ይታወሳል። ሌላኛው ጨዋታ ጁቬንቱስ ከቪያሪያል ነው። ይሄም እንደዚሁ የመጀመሪያው ጨዋታ ላይ 1-1 ነበር የተለያዩት። አሁን ምሽት 5 ላይ ይሄ ጨዋታ ይደረጋል። ሌላኛው ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ 2 ተሳካይ ጨዋታዎች አሉ። ብራይተን ከቶተናም 4:30 ምሽት ላይ፣ እንደዚሁ አርሰናል ከሊቨርፑል ይሄ ወሳኝ ጨዋታ ነው። ምሽት 5:30 ይሄ ጨዋታ ይጀምራል። ያው ዝርዝር ያሉ እንደ እንግዲህ ሰዓት የለንም አሉላ። ተመልካቾቻችን ለነበረን ቆይታ እጅግ እናመሰግናለን። የዕለተ ሮብ የሚዲያ ስፖርት ፕሮግራማችን እዚህ ላይ ያበቃል። አሉላ ፍሬውና አብርሃም ጥጋቡ ከእናንተ ጋር ቆይታ አድርገናል። ከጣቢያችን ጋር እንድትዘልቁ በአክብሮት እንገልጻለን። ደህና